በዚህ ቪዲዮ ደግሞ ለየትኛውም ስኬት ተነሳሽ እንዳንሆን የሚያደርጉን አስተሳሰቦች እነማን እንደሆኑ በዝርዝር እናያለን። ትምህርቱን የምሰጣችሁ ስሜ አብርሃም ይባላል። ከትምህርቶቹ ጋር አብራችሁኝ ቆዩ። ስኬታችንን የሚያዳፍንና ተነሳሽ እንዳንሆን የሚያደርገን የመጀመሪያው አስተሳሰብ ፐርፌክሽኒዝም የተሰኘው ነው። ብዙ ሰዎች ውጤታማ መሆን ከፈለግ ፍጹም መሆን አለብህ ብለው ያስባሉ። ሰዎች ፍጹም ለመሆን ጥረት ባደረጉ ቁጥር ጥረታቸው መልካም ቢሆንም አንድን ነገር የማድረግ ተነሳሽነታቸውን የሚያጠፋው ስለሆነ የተሳሳተ ፍጽምናን እያሰቡ ነው። ብሳሳት ወድቃለሁ፣ ሰዎች ይስቁብኛል የሚለው ስሜት በአብዛኛው የሚመጣው ከፐርፌክሽኒዝም አስተሳሰብ ነው። Because you are scared your work isn't going to be good enough if you leave it as is. የሆነ የሰራችሁትን ስራ እንዳለ ብታቀርቡት ስራው መልካም ላይሆን ይችላል ብላችሁ ከሰጋችሁ ለስኬት መቼም ተነሳሽ አትሆኑ። ፐርፌክሽኒዝም ፍርሃትን ይፈጥርባችኋል። ያላችሁን ለሌሎች ለማጋራት አቅም ያሳጣችኋል። ፐርፌክሽኒዝም የፈጠራ ብቃታችሁን ሳይቀር ይቀንሰዋል። በነጻነት እንደፈለጋችሁ እንዳትሰሩ እንዳታስቡ ያደርጋችኋል። አንድን ነገር ፐርፌክትሊ ለመስራት ፈልጋችሁና በፈለጋችሁት ፍጽምና መስራት ካልቻላችሁ ስራውን ታቆሙታላችሁ። ለስኬት የሚያደርሳችሁ አንድን ነገር መስራት መቻላችሁ እንጂ ፍጹም የመሆናችሁ ነገር አይደለም። ስለዚህ በፈለጋችሁት ኳሊቲ አንድን ነገር ባትሰሩም ስራውን ማጠናቀቅ ላይ ትኩረት አድርጉ። ለምሳሌ መጽሐፍ ለመጻፍ ፈልጋችሁ እንበል። ባለፈው ወር አንድ ወይም ሁለት ገጽ ብቻ ጽፋችሁ እያንዳንዱን ቃልና አረፍተ ነገር ኤዲት በማድረግ ከቆያችሁ ወደፊት ቶሎ የማድረግ እድልን ትቀንሳላችሁ። ከዛ ይልቅ ስራውን ለማጠናቀቅ ብትሰሩ ባለፈው ወር 50 እና 60 ገጽ በጻፋችሁ ነበር። ሌላ ጊዜ ጥቃቅን የሆኑ ነገሮችን ተመልሳችሁ ማስተካከል ትችላላችሁ። ለስኬት ተነሳሽ እንዳንሆን የሚያደርገን ሁለተኛው ነገር ኮምፔሪንግ የተሰኘው ነው። ይሄ እጅግ ጤናማ ያልሆነ አስተሳሰብ ነው። ከበታችነት ስሜት የሚመነጭ ጉዳይ ነው። ራሳችሁን ከሌሎች ጋር የምታነጻጽሩ ከሆነ ከሌሎች ጋር ያላችሁን ግንኙነት ያሻክርባችኋል። Comparisons often stop you from taking important steps towards your goals, leaving you feeling insecure or intimidated by all the people who are doing better than you. ከናንተ በተሻለ ከሰሩና ከተሳካላቸው ሰዎች ጋር ራሳችሁን ማነጻጸር ስትጀምሩ ፍርሃት ይሰማችኋል። ወደ ስኬታችሁ የሚያደርሳችሁን ተነሳሽነት ታጡታላችሁ። ንጽጽር ብዙውን ጊዜ ወደ ግባችሁ የሚወስደውን ጎዳና እንዳትጀምሩ ያደርጋችኋል። በፍርሃት እንድትሞሉ ትሆናላችሁ። ከናንተ የተሻለ የተሳካለት ሰው ስታዩ ልባችሁ በፍርሃት ይሞላል። አስፈላጊውን አክሽን እንዳትወስዱ ትሆናላችሁ። በስተመጨረሻ ስኬታችሁ ይዳፈናል። አሁን ገንዘብ ስለሌላችሁ፣ ስልጣን ስለሌላችሁ አይሳካልኝም ብላችሁ ተስፋ እንዳትቆርጡ። ማድረግ የሚገባችሁን ከራሳችሁ በመነሳት ማድረግን ተማሩ። ከሌሎች መማር ምንም ነውርነት የለውም። ነገር ግን ንጽጽር ኔጌቲቭ እንዳይሆንባችሁና እናንተን እንዳያጠፋችሁ እጅጉን ልትጠነቀቁ ይገባል። ሶስተኛው ለስኬት ተነሳሽ እንዳንሆን የሚያደርገን አስተሳሰብ waiting to work የተሰኘው ነው። አንዳንድ ሰዎች ስራ ለመስራት፣ ትምህርት ለመማር፣ ለማጥናት ዝም ብለው የሆነ ጊዜ የሚጠብቁ አሉ። ቶሎ አክሽን መውሰድ የሚባል ነገር በውስጣቸው ስለሌለ ከአመት አመት አንድ አይነት ህይወት ይኖራሉ። በቀን ውስጥ 3 ወይም 4 ሰዓት መድቡ። በመደባችሁት ጊዜ ለትልቅ ስኬት የሚያበቃ ነገርን ስሩበት። ምግብ እየተመገባችሁ ከሌሎች ጋር ስለ እቅዳችሁ ተወያዩ። ውይይታችሁ ተነሳሽነትን እንዲፈጥርላችሁ አድርጉ። ጊዜያችሁን ከፋፍላችሁ በየዕለቱ ለስኬት የሚያበቃችሁን ነገር ስሩ። By the way, over time, your body and mind will get so used to working on a schedule that you won't feel the need to procrastinate. በትርፍ ጊዜያችሁ ሳይቀር መስራት ስትጀምሩ አእምሯችሁና አካላችሁ ባስለመዳችሁት ስኬጁል ይጓዛል። ነገ ዛሬ የሚል ስሜት ከውስጣችሁ ይጠፋል። ስራችሁን ወዲያውኑ እየተነሳችሁ የምትሰሩ ሁኑ። የምታደርጉትን ነገር ወደ ስኬት የሚወስድ እስከሆነ ድረስ ተነሱና ወደ ስራ ግቡ። የስኬት ተነሳሽነታችንን የሚያጠፋው ሌላው ነጥብ ደግሞ መልታይ ታስኪንግ የተሰኘው ነው። ይህ ሁለትና ከሁለት በላይ የሆኑ ተግባራትን በአንድ ጊዜ ለመስራት መሞከር ላይ የሚያነጣጥር ሐሳብ ነው።
ዝም ብላችሁ ከላይ ሐሳቡን ስታውት ባንድ ጊዜ ብዙ ስራዎችን መስራት አሪፍ መስሎ ሊታይ ይችላል። ሁለትና ከዚያ በላይ የሆኑ ተግባራትን ባንድ ጊዜ ካከናወናችሁ ጊዜያችሁን ትቆጥባላችሁ፣ ምርታማነታችሁ ደግሞ ይጨምራል የሚል የተሳሳተ አስተያየት አለ። Lot of people make this same mistake every day because truly efficient multitasking is almost impossible. የሰው ልጅ የተሰራው ባንድ ጊዜ አንድ ነገር ላይ ብቻ ትኩረት እንዲያደርግ ነው። የተለያዩ ተግባራትን ባንድ ጊዜ ጎን ለጎን ብትሰሩ ውጤታማ ትሆኑ። በቅደም ተከተል ለመስራት ሞክሩ። አንደኛውን ስትጨርሱ ወደ ሌላው ሂዱ። ብዙ ሰዎች ቴሌቪዥን እየተመለከቱ ምግብ ይመገባሉ። ሳያስቡት ብዙ ምግብን ባንድ ጊዜ ይጨርሳሉ። ይሄ የሚሆነው ምግብ ሲመገቡ አእምሯቸው ምግብ ላይ ከመሆን ይልቅ ቴሌቪዥኑ ላይ ስለሚሆን ነው። በብዙ ሀገራት መኪና እያሽከረከሩ ቴክስት ማድረግ እጅግ የተከለከለ ነው። በእኛ ሀገር ደግሞ መኪና እየነዱ ስልክ ማናገር ወንጀል ነው። ይሄ የሆነበት ምክንያት የአእምሯችሁ ትኩረት ባንድ ነገር ላይ ብቻ ስለሚሆን ነው። ባንድ ጊዜ ሁለቱን መስራት አይችልም። መኪና እያሽከረከራችሁ ቴክስት አታድርጉ ወይም ከሌላ ሰው ጋር በስልክ አታውሩ። ሁለቱንም በአንዴ ለመስራት አትሞክሩ። ሁለቱንም በአንዴ የመስራት አባዜ ያላችሁ ሰዎች ስኬታቸውን ያዳፍናሉ። ለማደግና ለሌላ ስኬት ለመነሳሳት በራቸውን ይዘጋሉ። Multitasking also embeds your ability to solve complex problems and think deeper about specific subjects, which both require intense concentration. ባንድ ጊዜ በርካታ ነገርን ለማከናወን መሞከር ችግር የመፍታት አቅምን ያሳጣል። በተለይ ውስብስብ ያለ ነገርን መፍታት አትችሉም። በጥልቀት ማሰብ የሚያስፈልጉና ትኩረት የሚሹ ጉዳዮችን ማከናወን አትችሉም። መፍትሄው ከላይ የተዘረዘሩትን የምታደርጉ ከሆነ ሙሉ ለሙሉ ቶሎ ብላችሁ አቁሙ። ባንድ ጊዜ አንድ ነገር ላይ ብቻ ትኩረት እያደረጋችሁ ለስኬት ተነሳሱ። አምስተኛው ለስኬታችን እንዳንነሳሳ የሚያደርገን ነጥብ አሎይን ዲስትራክሽን የተሰኘው ነው። ምናልባት ቴሌቪዥን ከፍታችሁ የማንበብ ወይም የመስራት ተግባራትን ታከናውኑ ይሆን? እየተዝናናችሁ እግረ መንገዳችሁን ሌላ ስራ እየሰራችሁ ሊመስላችሁ ይችል ይሆናል። ይሄ ግን ውጤታማ አያደርጋችሁም። ላይክ መልታይታስኪንግ ዲስ ዲስትራክሽንስ ፎርስስ ዩር ማይንድ ቱ ትራይ ቱ ኮንሰንትሬት ኦን ቱ ኦር ሞር ቲንግስ አት ዋንስ but they actually take things one step farther. ይሄኛው ነጥብ ልክ በአራተኛው ነጥብ ላይ እንዳየነው አምሯችሁ ባንድ ጊዜ ሁለትና ከዛ በላይ የሆነ ተግባር ላይ ትኩረት እንዲያደርግ ካስገደዳችሁት ወደ ተሻለ ስኬት የመምጣታችሁ ድል አናሳ ስለሆነ ልታስቡበት ይገባል። ቴሌቪዥኑን ከፍታችሁ ከተዋችሁት ለአምሯችሁ ከስራ ይልቅ ለመዝናናት ቅድሚያ እየሰጣችሁት ነው። እሱን እንዲማር አታስገድዱት። የስንፍና ባህሪ የማይነሳሳ ማንነት ይፈጠርባችኋል። ጠንከር ብሎ መስራትን እንዳይማርና እንዲዘናጋ ታደርጉታላችሁ። ይህ ደግሞ የትም አያደርሳችሁም። ቲቪው ተከፍቶ ስራዬን እየሰራሁ ባላየውስ፣ ድምፁን ሙሉ ለሙሉ ባጠፋውስ ብላችሁ ታስቡ ይሆናል። ነገር ግን እንደዛ ቀላል አይሆንም። አንድ ሰው ናቹራሊ በ20ና በ40% መካከል ስራ እየሰራ ሐሳቡ ወደ ሌላ አቅጣጫ ይበታተናል። ጠንክሮ የሚሰራ ቢሆንም እንኳ ይህ ሰዎች ላይ ይስተዋላል። 100% አንድ ነገር ላይ ትኩረት ማድረግ የረጅም ጊዜ ልምምድን ይጠይቃል። በትንሹም ቢሆን አእምሯችሁ ቢበታተን it's okay. When it does, you will be much more vulnerable to distractions. So, if you hear your friends talking about something funny in the background, you will end up paying more attention to them than the work you are supposed to be doing. ጓደኞቻችሁ በአካባቢያችሁ ሆነው ስለሚያስቅ ነገር ሲያወሩ ከስራችሁ ይልቅ ትኩረታችሁ እነሱ ላይ ከሆነ አእምሯችሁ ተጠልፏል ማለት ነው። ከተግባራችሁ ይልቅ የማይጠቅም ነገር ላይ ትኩረት ካደረጋችሁ እድገት ልታመጡ አትችሉ። እንደዚህ ያለ ነገር እንዳይገጥማችሁ ቀድማችሁ አቅዱ። ዲስትራክት የሚያደርጋችሁ ነገር ሙሉ ለሙሉ አጥፉ። ከአካባቢያችሁ አርቁ። ቴሌቪዥናችሁን ዝጉ። ጓደኞቻችሁ የሌሉበትን ሰዓት ወስኑ። ሁሉም የስሜት ሐዋሳቶቻችሁ መረበስ የማይችሉበትን ቦታና ጊዜ ፍጠሩ። ስኬታችሁ እንዳይዳፈን ሐሳባችሁን የሚበታትን ነገር አርቁ። በርትታችሁ ግባችሁ ላይ አተኩሩ። የዛን ጊዜ ስኬታችሁ በፍጥነት ወደ እናንተ ይመጣል። ስኬታችን እንዲጓተት የሚያደርገው ስድስተኛው ነጥብ ሴይንግ የስ የተሰኘው ነው።
በዚህ ሐሳብ ስር ሁሉን ነገር እሺ ማለት እንዴት ወደ ኋላ እንደሚያስቀርና ለስኬት የተነሳሳን እንዳንሆን እንደሚያደርገን በአንክሮ እናያለን። በተነቃቃ ሁኔታ የራሳችሁ ነገር ላይ አተኩራችሁ ለመቀጠል ተቸግራችሁ ሊሆን ይችላል። ምክንያቱም ሰዎች ሁሉ በዙሪያችሁ ሆነው የሚጠይቋችሁን ነገር ሁሉ እሺ ይሁን በማለት የራሳችሁን ጊዜ አታችኋል። በጣም ማህበራዊ ለመሆን አስባችሁ ሁሉን እሺ በማለት ትኖሩ ይሆናል። ይህ ነገር ግን በቀጥተኛ መንገድ እንድትሄዱ አያደርጋችሁም። ለራሳችሁ ፕሮጀክት ምን ጊዜ ማይተርፋችሁም። ሌላውን ሰው ለአንድ ወይም ለሁለት ሰዓት ለማገዝ ከተስማማችሁ በቂ ነው። Because you are giving up valuable time, effort and thought. የራሳችሁን ስራ እየሰራችሁ ማደግ የምትፈልጉ ከሆነ ጊዜያችሁን፣ ጥረታችሁንና ሐሳቦቻችሁን ከሌሎች ነገሮች ላይ አንስታችሁ ራሳችሁ ፕሮጀክት ላይ አድርጉ። አተኩሮ ለመቀጠል አንዳንድ ጊዜ አይሆንም ወይም ኖ ማለትን ተማሩ። መቼና እንዴት ኖ ማለት እንዳለባችሁ ዕውቁ። በመጀመሪያ ኖ ማለት አስቸጋሪ ሊሆንባችሁ ይችላል። ቀስ በቀስ ግን ኖ ማለትን ለእናንተም በዙሪያችሁ ላሉት ሁሉ ማስለመድ ይኖርባችኋል። ኖ ማለት ኮንፊደንሳችሁን ያሳድገዋል። በጣም ስትለምዱት ደግሞ ስኬታማ እንድትሆኑ ያደርጋችኋል። ስኬታችን እንዲጓተት የሚያደርገው ሰባተኛው ነጥብ ኢንዲሳይሲቭነስ ወይም አለመወሰን የተሰኘው ነው። በህይወታችሁ ስትኖሩ ነገሮችን በወቅቱ አለመወሰን ችግር ያመጣል። ቶሎ ቶሎ ውሳኔ እየሰጣችሁ የምትታልፉ ከሆነ ተነሳሽነታችሁ ይጨምራል። ኮንፊደንሻል ትሆናላችሁ። ውሳኔ ለመወሰን ስታስቡ ኮንፊደንስ ካልተሰማችሁ በጭንቀት ትሞላላችሁ። ዝም ብላችሁ ካለ ውሳኔ ብትቀጥሉ ጊዜያችሁን ማጥፋት ይሆንባችኋል። ከስር ከስሩ ውሳኔ በመወሰን ጭንቀትን አባሩ። የተሳሳተ ምርጫ ላለመምረጥ ተጠንቀቁ። ቶሎ ለመወሰን ለነገሮች የሰዓት ገደብ አስቀምጡላችሁ። ይሄ ነገር እስከዚህ ጊዜ ድረስ ካልሆነ ይሄኛውን ደግሞ እቀጥላለሁ ብላችሁ አስቡ። By giving yourself a rigid deadline, you can stop yourself from standing in your own way. የተቆረጠ ጊዜ ካስቀመጣችሁ ራሳችሁን ማቆም ትችላላችሁ። ውሳኔ በመወሰን ስኬታችሁን አፋጥኑ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። አንግዳ የሆናችሁ ተማሪዎች ሰብስክራይብ በማድረግ የኛ ቤተሰማውን ትችላላችሁ። ሌሎቻችሁ ደግሞ ቪዲዮውን ሼር በማድረግ ከስር ላይክ በማድረግ ለሌሎች እንዲደርስ አድርጉ። አብራችሁ የነበርኩት አብርሃም ነበርኩ። በእያላችሁበት የእግዚአብሔር ሰላም ይብዛላችሁ። ቻው።